بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. ودنا يتكبرات يا تجويد بامارنيا تكتاتيوش. السلام عليكم ورحمة الله وبركاته. إن شاء الله به كيف نقرأ القرآن الكريم. يا الله سبحانه وتعالى القرآن، يا الله سبحانه وتعالى قرأ القرآن እንዴት እናንብብ የተሰኘው ፕሮግራማችን ነው። ምንጊዜም ሐሙስ ከአሱ በኋላ የሚቀርብላችሁ ይሆናል ኢንሻአላህ። ይህም ፕሮግራም ምንድን ነው? ይህም ፕሮግራም ኢንሻአላህ ቂራአትን የንባብ ማስተካከያን በተመለከተ ነው። መጀመሪያ ይቀራል፣ ከዚያ በኋላ ይህ አንዳንድ ስህተቶችን በተመለከተ ኢንሻአላህ እነሱን እያብራራን የምንሄደው ማለት ነው። በቅድሚያ ግን ድምፁ ይሰማ ላይሰማም የሚለው ኢንሻአላህ ምልክት አሳይና ከዚያ በኋላ ወደ ፕሮግራማችን እንቀጥላለን። ድምፅ ይሰማል ኢንሻአላህ? ጠይብ፣ ድምፅ ይሰማል የሚል ነው ኢንሻአላህ። ሼር አድርጉት ምናልባት ኢንሻአላህ የማያውቁት ስለሚኖሩ ፕሮግራሙ ማለት ነው ይከታተሉ ዘንድ ኢንሻአላህ ያው ሸር አድርጉላቸው። ጀዛኩሙላህ ኸይረን። የምንጀምረው ከሱረቱል ፋቲሃ ነው ኢንሻአላህ። የቻልነውን ያክል እንቆራለን። ከዛ በኋላ የንባብ ማስተካከያውን በተመለከተ እያንዳንዱን ኢንሻአላህ ህግጋቶችን እንመለከታለን ማለት ነው ቢኢዝኒላህ። ይህ ተግባር የሆነ ነው ኢንሻአላህ። ያው ትምህርት ሳይሆን ተግባሩ ነው። ቂራአት ኢንሻአላህ ያው ቀራላችኋለሁ። ከዚያ በኋላ ይህንን ቂራአት በተመለከተ ቢኢዝኒላህ ያው አንዳንድ ማስተካከያዎችም ደግሞ አንዳንድ ህግጋቶችን እያነሳን እንሄዳለን ማለት ነው ቢኢዝኒ አላህ ስብሃነሁ ወተዓላ ሶብሮና እንዲሁም ደግሞ ኢንሻአላህ ቀጣይነቱ ይወፍቅልና ማለት ነው። ጀዛኩሙላህ ኸይረን። በቅድሚያ ሱረቱል ፋቲሃ ነው የምንቀጥለው ማለት ነው። እቀራላችኋለሁ ሱረቱል ፋቲሃ። ከዚያ በኋላ የንባብ ማስተካከያውን በተመለከተ ኢንሻአላህ ያው እንቀጥላለን ማለት ነው። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا ضالين آمين. إن شاء الله سورة الفاتحة بتملكة ينني مثلا كسورة الفاتحة عندنا دين بعض مستقاك يوشن بتملكة النينا وده كرطة يسورة نهيدا دن مالك إن شاء الله. أولا وده مستقاك يو كمكباتاتشن ينبع يعني مستقاك يو كوده كمكباتاتشن بفيد ሱረቱ ፋቲሃ አርካኑ ሚን አርካኒ ሶላት ነው። ስለዚህ ሱረቱ ፋቲሃን አስተካክለን ማንበብ ሁላችንም ጋር ይኖርብናል ማለት ነው ኢንሻአላህ። ያው እንደሚታወቀው ማንኛውም እውቀት በመማር ይገኛልና ምናልባት የማንቀራ ካለን ወይም ደግሞ በትክክል መቅራት የማንችል ካለን መማር ይኖርብናል ማለት ነው። ጀዛኩሙላህ ኸይረን። ስለዚህ በተለይ ሱረቱ ፋቲሃ ላይ ትኩረት ማድረግ ይኖርብናል ማለት ነው። ማንኛውም ሙስሊም ነኝ የሚል ሰው ሁሉ ሊያውቆ የሚገባ እና እንደዚሁ ሊያስተካክሎ የሚገባ የሆነ ሱራ ነው ሱረቱ ፋቲሃ ማለት ነው። ዳም ነው ሱረቱ ፋቲሃን ስንቀራ ወይም ደግሞ ማንኛውንም የቁርአን በምናነብበት ጊዜ አወለን እስቲዓዘ ያስፈልጋል። ያው ኢንሻአላህ ደግሞ በዚሁ እንትልበልና ከዚያ በኋላ ቢኢዝኒላህ እቀጥላለሁ ማለት ነው።
ማንኛችንም ቁርአን ለመቅራት በምንፈልግበት ጊዜ እስቲዓዛን ማለት ይኖርብናል። እስቲዓዛ የሚለውን አንዳንድ የምሁራኖች ማለት ነው፣ የተጅዊድ ምሁራኖች የሚሆን የእውቀት ባልተቤቶች አጠቃላይ እስቲዓዛ የሚለውን ያው ዋጅብ ነው፣ እንደዚሁም ደግሞ አይ የተወደደ ሙስተሐብ ነው ብለው የተከፋፈሉ ናቸው። ነገር ግን እንደ ተጅዊድ ምሁራኖች አብዛኛው ማለት ነው የሚሄደው እስቲዓዛን ብሎ መቅራቱ አስፈላጊና እንደዚሁም ደግሞ ማናችንም ቁርአን ለመቅራት በምንፈልግበት ጊዜ አዑዙ ቢላሂ ሚነ ሸይጣን ረጂም ብለን መጀመር እንዳለብን ይስማሙበታል። ስለዚህ ኢንሻአላህ እስቲዓዛን ቁርአን ልንቀራ ስንል ይህንን አዑዙ ቢላሂ ሚነ ሸይጣን ረጂም የሚለውን አረፍተ ነገር ብለን መቅራት መጀመር ይኖርብናል ማለት ነው። ምክንያቱም እስቲዓዛ አዑዙ ቢላሂ ሚነ ሸይጣን ረጂም ማለት እርጉም ከሆነ ሰይጣን በአላህ ስብሓነሁ ወተዓላ እጠበቃለሁ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ከዚህ የተረገመ ወስዋስ፣ ከዚህ የተረገመ ሸይጣን ይጠብቀን ዘንድ እስቲዓዛን ብለን መጀመር አይከፋም ማለት ነው። ስለዚህ ማናችንም ቁርአን እንቀራ ስንል አዑዙ ቢላሂ ሚነ ሸይጣን ረጂም ብለን መጀመር እንዳለብን ከወዲሁ እንታወቁት ነው። በመቀጠል ደግሞ በስመላ ነው ያለው ቢስሚላሂ ራህማኒ ራሂም ከሱረቱ ተውባዎች የሚገኙ ሁሉም 113 ሱራዎች ሁሉ ላይ ሽስሙ ይሄን በስመላ ይገኝበታል። በስመላ ያው እያንዳንዱ ሱራ የመጀመሪያው አንቀጽ ነው የሚለው አሉ። እንዲሁም ደግሞ አይ ሱረቱ ፋቲሃ የሱረቱ በስመላ የሱረቱ ፋቲሃ አንደኛው አንቀጽ ነው የሚሉም አሉ። እንደዚሁም ደግሞ በስመላ ከሱረቱ ነምል የሚገኝ ነው እንጂ ሌላ ቦታ ላይ እንትን አይልም የሚሉ አሉ። አላኩል ሀሊል በሁሉም ስራዎች መጀመሪያ ላይ የሚገኘው በስመላ ማለት ነው። ያኔ እንደ መጀመሪያ አንቀጽ ሳይሆን ልክ በስመላው ልንጀምር ሽስሙ ሱራውን አዲሱን ሱራ ልንጀምር ስንል በስመላ የሚለውን ቀርተን መጀመር ይኖርብናል ማለት ነው። ጠይብ አነባበቡስ እንዴት ነው ወደሚለው ስንመለስ አዑዙ ቢላሂ ሚነ ሸይጣን ረጂም ሽፋውን እስቲዓዛ ሲነበብ አንዳንዶቻችን አኡዙ ቢላሂ ሚነ ሸይጣን ረጂም ልክ አንዳንድ ጊዜ ፊደላቶችን አስተካክለን ያለማንበብ ሁኔታ ይታያል። ይህንን ኢንሻአላህ ሁላችንም ማስተካከል ይኖርብናል ማለት ነው። ስንቀራ አዑዙ እዚህ ላይ አኡዙ እያልን የምናነባለን። አኡዙ ሳይሆን አዑዙ አዑ ሐምዛ አለ፣ ከዚያ በኋላ አይን ላሉ እዚህ ላይ በጽሁፍ የለም። ነገር ግን ያው ኢንሻአላህ በቃላችሁ ስለምታውቁት ለማስተካከልም እንድትችሉ ኢንሻአላህ አዑዙ ስንል አዑ አዑ የመጀመሪያው ሐምዝ ነው። ሐምዝ ደግሞ በአቅሷል ሐልቅ ነው። ኢንሻአላህ ወደፊት መኸረጅል ሁሩፍን በተመለከተ የምንማር ይሆናል። አዑ ስንል የመጀመሪያው ሐምዝ ነው፣ አ ነው የሚሆነው። የተወሰነ ድምፁ ፈዘዝ ያለ ነው። አ ከዛ በኋላ አይን የሚመጣው መካከለኛ የሆነ ድምፅ አለው። አዑ አዑዙ። ከዛ በኋላ ዛል ነው የሚመጣው። ዛልን ስናነብ አንዳንዶቻችን ዛ እንላለን፣ አዑዙ እንላለን። አዑዙ ላዚም የምላሳችን ጫፍ ከላይኛው ፊት ለፊት ጥርሳችን ጫፍ ጋራ አብሮ መጣመር ይኖርበታል ማለት ነው። አዑዙ ቢላሂ ሹፉ፣ አዑዙ ቢላሂ ሚነ ሸይጣን ረጂም። እዚህ ላይ ሚነ ሸይጣን ረጂም እንላለን። ሚነ ሸይጣን ማለት ይኖርብናል። ሚነ አሸይጣን ስለሆነ ላመል አል ወደዚህኛው ኢድጋም ሆኗል። ላመሸምስያ ኢድጋም ማለት ነው። ስለዚህ ሚነ ሽን ይጠብቃል ማለት ነው። ሚነ ሸይጣን ረጂም። ሚነ ሸይጣንም ስናነብ እንደዚሁ ወፈር አድርገን ማንበብ ይኖርብናል። ከሚወፍሩ ፊደላቶች ውስጥ አንዱ ስለሆነ ማለት ነው። ሌላው አዑዙ ቢላሂ ሚነ ሸይጣን ረጂም ልክ ሚምን ስናነብ አዑዙ ቢላሂ ሚነ ሸይጣን ረጂም ብለን ሚምን ቅልቀላ ማድረግ የለብንም። ሚምን ስናነብ የተወሰነ እዛው ላይ ረገጥ አድርገን ነው ማቆም ያለብን ማለት ነው። አዑዙ ቢላሂ ሚነ ሸይጣን ረጂም ልክ በዚህ መልኩ ማለት ነው። ወደ በስመላ ስንመለስ ቢስሚላሂ ራህማኒ ራሂም በስመላ ስናነብ ቢ ባከስራ ነው። አንዳንዶቻችን በፈትሐም እናነባለን በስሚላሂ ራህማኒ ራሂም እያለን፣ ይህ ትክክል አይደለም። ቢ የግድ ምን ማድረግ አለብን? ከስራ ማድረግ አለብን ማለት ነው። ከስራ ሲሆን ደግሞ ቢ ስንል ይህ የታችኛው መንጋጋ ማለት ነው። ወደታች ዝቅ ይላል። ቢ ቢ ልክ ይሄ የሚንቀሳቀሰው የታችኛው ነው ከሐረካዎች ውስጥ አንዱ ስለሆነ ከስራ ማለት ነው። ስለዚህ ቢ ቢስሚ ቢስሚላሂ ልክ በዚህ መልኩ ማንበብ ይኖርብናል። ሌላው አላህ የሚለውን ቃል በምናነብበት ጊዜ
ቢስሚላሂ አንልም፣ ቢስሚላሂ ላሟን ምን እናደርጋለን? ቀጭን አድርገን ነው የምንቀራው። ለምን ቢባል ከአላህ ከሚለው ቃል ቀድሞት የመጣው ፊደል ከስራ ከሆነ አላህ የሚለውን ቃል ስናነብ በተርቂቅ አድርገን ነው የምንቀራው፣ ወይም ደግሞ ቀጭን አድርገን ነው የምንቀራው። ቢስሚላሂ እንግዲህም ላም እዚህ ላይ ወደፊት እንደርስበታለን ኢንሻአላህ። ላም ከሚቀጥሙ ፊደላቶች ወይም ደግሞ ሑሩፍ ልእስቲፋድ ከሚባሉት ውስጥ አንዷ ናት ላም ማለት ነው። ነገር ግን በሁለት ሁኔታዎች ሆና ስትመጣ ትለያያለች። ማለትም ላመል ጀላላ ሆና ስትመጣ ሁለት አይነት አቀራር ነው ያላት። ላመል ጀላላ ወይም ደግሞ አላህ ከሚለው ቃል ላይ የምትመጣዋ ላም ብቻ ሁለት አይነት አቀራር አላት ማለት ነው። አንደኛው አቀራር ተወፍራ ትነበባለች፣ ሁለተኛው አቀራር ደግሞ ቀጭን ሆና ትቀራለች ማለት ነው። አንደኛው ተወፍራ ትቀራለች፣ አንደኛው ደግሞ ቀጭን ሆና ትቀራለች። ቀጭን ሆና የምትቀራው አላህ ሱብሓነሁ ወተዓላ የሚለው ቃል ማለት ነው። ከሚለው ቃል የምትገኘው ላም ማለት ነው። ቀድሟት የመጣው ፊደል ከስራ የሆነ ፊደል ከሆነ አላህ የሚለው በአላህ ከሚለው ቃል የምትገኘው ላሟ ቀጭን ተደርጋ ትቀራለች። ምሳሌ እዚህ ላይ እንደምናገኘው ቢስሚ ስንል ሚም ከስራ ነው ያለው አይደለ? ከዛ በኋላ አላህ የሚለው ቃል ነው የመጣው። ቢስሚ አላህ የሚለው ቃል ነው የመጣው አይደለ? ስለዚህ አላህ ከሚለው ቃል መጀመሪያ ደግሞ ከስራ የሆነ ፊደል ከመጣ አላህ ከሚለው ቃል የምትገኘዋ ላሟ ምን ሆና ነው የምትቀራው ማለት ነው? ቀጭን ሆና ነው የምትቀራው ማለት ነው። ስለዚህ ምንድን ነው የሚሆነው? ቢስሚላሂ ቢስሚላሂ። ሁለተኛዋ ከላመል ጀላላ ጋር የምትገኘዋ ላም የምትቀራው ደግሞ ወፍር ሆና ነው የምትቀራው፣ ወይም ደግሞ ተፍኺም ተደርጋ ትቀራለች። እንዴት ነው ምን ሆና ስትመጣ ነው ተወፍራ የምትቀራው ለሚለው አላህ ከሚለው ቃል ቀድሞ የመጣው ፊደል ፈትሐና ዶማ የሆነ ፊደል ከሆነ የመጣው አላህ የሚለው ቃል ምን ይሆናል ማለት ነው? አላህ ከሚለው ቃል የምትገኘዋ ላም ተወፍራ ትነብባለች ማለት ነው። ምሳሌ አብዱላሂ ስንል ምሳሌ አብዱላሂ አብዱላሂ አብዱ ስንል ዳል ምንድን ነው? ዶማ ነው። ከዛ በኋላ አላህ የሚለው አብዱላሂ አታኒ ልኪታብ። ልክ ምንድን ነው የሚሆነው? ዶማ ከሆነ ፊደል በመቀጠል ከሆነ የመጣው አላህ የሚለው ቃል ምን ሆኖ ትቀራል ማለት ነው? አላህ ተብሎ ተፍኺም ተደርጎ ይነበባል ማለት ነው። ስለዚህ በዚህ መልኩ ኢንሻአላህ አላህ ከምትለዋ አላህ ከሚለው ቃል የምትገኘዋ ላም ፈትሐ ከሆነ ፊደል ከሆነ የመጣችው እንደዚሁም ትወፍራለች። ዶማ የሆነ ፊደልም ከሆነ የመጣው ይወፈራል ማለት ነው። ልክ አሁን ባየነው ምሳሌ መሰረት ማለት ነው። ቢስሚላህ እንግዲህ አላህ የሚለው አቀራር በዚህ መልኩ ነው። ሌላው ቢስሚላሂ ሃን ከስራ ማድረግ ይኖርብናል። ቢስሚላህ ራህማን ራሂም እንስላለን ነው፣ ሱኩን አይደለም። ቢስሚላሂ ከስራ ማድረግ ይኖርብናል ማለት ነው። ጀዛኩም ላ ኸይረን። ሌላው ቢስሚላሂ ራህማኒ አራህማኒ የሚለው ቢስሚላሂ አላህ ከሚለው ቃል ላይ ሃ ከስራ እናገኛለን። ከሱ በመቀጠል ደግሞ አራህማን የሚል ነው። አል የምትለዋ አሊፏና ላሟ ወደራ እሺ፣ ስሞ ላሟ ወደራ ተጨፍልቃለች። ለምን አሊፍና ላም እንዲ ይባላሉ? ላመል አል ይባላሉ። ከላመል አል በመቀጠል ራ ስለመጣ፣ ራ ደግሞ የኢድጋም የሸምስ የኢድጋም ፊደል ስለሆነ ምን ሆኗል? ላሙን ወደራ እንዲጨፈለቅ ተደርጓል ማለት ነው። አርራህማን ነው የሚለው። አለ ራህማን ተብሎ አይነበብም። አለ ራህማን አይባልም። አርራህማን በቀጥታ ይሄኛው ላምን ወደራ ተጨፍልቆ የሚቀራ ነው። ወይም ደግሞ ላሙ ምኑ ራው ምኑ ይነበባል ማለት ነው። ተጠብቆ ወይም ደግሞ ሸዳ ተደርጎ ይነበባል። ለምን ላም ውስጥ ጋር ስለገባበት ማለት ነው። ስለዚህ ምንድን ማድረግ አለብን ማለት ነው? አጥብቀን ማንበብ ይኖርብናል ማለት ነው። ስለዚህ ቢስሚላሂ ራህማኒ በቀጥታ ምን እንላለን? ቢስሚላሂ ራህማኒ። እዚህ ላይ አሊፍ አለች ወይም ደግሞ ሐምዘተል ወስላ የምንላት እቺ ወስራ አትነበብም በቃል መካከል ላይ በምትመጣበት ጊዜ ኢላ ቃሉን ስንጀምር፣ ምሳሌ አርህማኒ ከሚለው የምንጀምር ከሆነ አ ተብላ ትነበባለች ማለት ነው። ነገር ግን በሁለት ቃሎች መካከል ከሆነ የመጣችው ግን ምንድን ነው የምናደርጋት? እቺ አሊፏ ወይም ደግሞ ሐምዘተል ወስሯ አትነበብም ማለት ነው። ቢስሚላሂ ራ በቀጥታ ወደት ነው የምናልፈው። ቢስሚላሂ ካልን በኋላ ሀን ከስራ ከቀራም በኋላ ወደ ራ ሸዳ ነው የምናልፈው ማለት ነው። አሊፍና ላሟ ስለተጨፈለቀች ነው። አሊፏ ደግሞ በቃል መካከል ስለመጣች አትነበብም ማለት ነው። ስለዚህ ቢስሚላሂ ራህማኒ ብለን በቀጥታ እናነባለን ማለት ነው። ሌላው ቢስሚላሂ ራህማኒ
አርረሒም ስንል አሁንም እንደዚሁ አርረሕማኒ እንዳለው ነው፣ ነፍስ ሸይ ነው። አርረሒም ስንል ሐዋ ከሓ ከስራ በመቀጠል ያ ሱኩን የመጣው አርረሒም ብለን የተወሰነ ሳብ ማድረግ ይኖርብናል። ሚሙ ላይም እንደዚሁ አርረሒም ማለት የለብንም፣ አርረሒም ዘውርግጥ አድርገን ዝምር የምንለው ማለት ነው። ስለዚህ በስመላ በዚህ መልኩ ነው። ተመሳሳይ የሆኑ ህግጎችን ህግጋቶችን አልደግማቸውም፣ አሸን ጊዜ ለመቆጠብ ያክል ማለት ነው። ጀዛኩሙላሁ ኸይረን። ሌላው ወደ ሁለተኛው አንቀጽ ስናልፍ ሱረቱል ፋቲሓ አልሐምዱሊላሂ ረቢል ዓለሚን የሚለው አልሐምዱሊላሂ ረቢል ዓለሚን የሚለውን ስናነብ አንዳንዶቻችን የመጀመሪያውን ሐምዘተል ወስል አለ እሱ በአይ ይነበባል። ለምን? ከቃሉ መጀመሪያ ላይ ከሆነ የመጣ ወይም ደግሞ ቃሉን የምንጀምረው በሐምዘተል ወስል ከሆነ ምንድን ነው ማለት ነው? ያው ሶስት አይነት አቀራር አለው። አንደኛው አቀራር ፈትሃ ተደርጎ ይነበባል። ሁለተኛው አቀራር ከስራ ተደርጎ ይነበባል። ሶስተኛው አቀራር ደግሞ ዞማ ተደርጎ ይነበባል። ማን ሐምዘተል ወስል እዚህ ላይ እያያዝን እንሄድ እንሻላ። ጀዛኩሙላሁ ኸይረን። ፈትሃ ሆኖ የሚቀራው ምንጊዜም ላመል አልጋ ሲመጣ ነው። ማለትም አሊፍ ከዚያ በኋላ ላም ከመጣ አሊፍና ላም ተያይዘው ሁለቱ ነው በሚመጡበት ጊዜ ላም ስኩን ማለት ነው። ምን ይሆናል ማለት ነው? ሐምዘተል ወስሉ ፈትሃ ተደርጎ ነው የሚቀራው፣ በሐምዘተል ወስሉ የምንጀምር ከሆነ ማለት ነው። እንዲሁም ደግሞ በሐምዘተል ወስሉ ቦማ ሆኖ የሚነበብበት አጋጣሚ አለ። ለምንድን ነው ቦማ ሆኖ የሚነበበው? መብ ምክንያት ነው ለሚለው የሶስተኛው ፊደል ቦማ ሆኖ በሚመጣበት ጊዜ ሐምዘተል ወስልም ቦማ ሆኖ ይነበባል። እዚህ ላይ ጠብዓን ሐምዘተል ወስል እንደሚታወቀው ሁለት ሱኩኖች ናቸው የሚሆኑት። ከዛ በኋላ ነው ሐምዘተል ወስል የምናነበው። ምሳሌ ኡዕቡዱላህ ስንል ምሳሌ ኡዕቡዱላህ ወይም ደግሞ ኡሕሹሩ ለዚነ ስንል ኡሕሹሩ ሐምዘተል ወስል አለ። ሐምዘተል ወስል ማለት ነው። ከሱ በመቀጠሩ ሐስኩን ያለው ሁለቱም ሱኩኖች ነው ያሉት። ሶስተኛው ፊደል ምንድን ነው ማለት ነው? ሺን ቦማ ነው። ኡሕሹሩ ብለን ቦማ አድርገን ነው የምንቀራው። ሶስተኛው ፊደል ቦማ ከሆነ ማለት ነው። እንደዚሁም ደግሞ ከስራ አድርገን የምናነበው ደግሞ የሶስተኛው ፊደል ፈትሐና ከስራ ሆኖ ሲመጣ ምን ይሆናል ማለት ነው? ሐምዘተል ወስሉ ከስራ ተደርጎ ይነበባል። ምሳሌ ሶስተኛው ፊደል ከስራ ሲሆን ኢህዲነ የሚለውን ስንመለከት ኢንሻአላህ እንደርስበታለን። ኢህዲነ ስንል ኢህ ስንል ሐምዘተል ወስል አለ፣ ከዛ ኢህ ሐሱኩን አለ፣ ኢህዲ ዳል ከስራ አለ ማለት ነው። ስለዚህ ሶስተኛው ፊደል ዳል ነው። ዳል ከስራ ሆኗል። የመጀመሪያው ሐምዘተል ወስልን ከስራ አድርገን እናነባለን። እዚህ ላይ እንግዲህ ሐምዘተል ወስል አቀራሩ ይሄን ነው። ሌላው አርረህማኒ የሚለውን በምናነብበት ጊዜ አርረህማኒ ሐምዘተል ወስል ላመል አልጋር ነው የመጣው። ስለዚህ ሐምዘተል ወስል ምን ተደርጎ ይነበባል ማለት ነው? ፈትሐ ተደርጎ ነው አ ነው የምንለው። አንዳንዶቻችን አርረህማን እንላለን፣ ሱኩን አድርገን እናነባለን። አንዳንዶቻችን ኡርረህማን እንላለን፣ ኡርረህማን ወይም ደግሞ ይቅርታ፣ የመጀመሪያው ነው አልሐምዱ የሚለው ማለት ነው። አልሐምዱ የሚለውን አንዳንዶቻችን ጭራሽ ሐምዘተል ወስል የምናጠፋለን ማለት ነው። አልሐምዱ አልሐምዱ የሚለውን ማለት ነው። አ ማለት ግልጽ ማድረግ ይኖርብናል። ፈትሃ ነው የሚሆነው ማለት ነው። ለምን ላመል አርጋ ስለመጣ ማለት ነው። ስለዚህ አልሐምዱ አልሐምዱሊላህ፣ ልክ በዚህ ነው አንዳንዶቻችን አልሐምዱሊላህ ብለን ሐምዘተል ወስሉን ራሱ መኖሩን አለመኖሩን ጭራሽ በማይታወቅ መልኩ የምንቀራለን ማለት ነው። ስለዚህ ሐምዘተል ወስሉን ፈትሃ ማድረግ ይኖርብናል ማለት ነው። አ አርረህማኒ ለዚህም ላም ሱኩን ጋር በሚመጣበት ጊዜ ወይም ደግሞ ላመል አል ሆኖ ሲመጣ ማለት ነው። ስለዚህ ምን ይሆናል ማለት ነው? ሐምዘተል ወስሉ በፈትሃ ይነበባል። አ ብለን ማንበብ አለብን። አልሐምዱ አንዳንዶቻችን እዚህ ላይ ላም ሱኩን በምናነብበት ጊዜ አልሐምዱ ብለን አልሐምዱ ሹፉ አልሐምዱ ቶሎ ብለን ላሙ ላይ የመፍጠን ባህሪ ይታያልና ይህን ላይ አል ብለን የተወሰነ ረገጥ አድርገን መቅራት ይኖርብናል። ስኩን መሆኑን ለማረጋገጥ ያክልና ሌሎቹ ፊደላቶች ጋር እኩል የሆነ አቀራር እንዲኖረን ማለት ነው። አልሐምዱ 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 አይ በዚህ መልኩ። ሌላው ሓ ነው። ሓ እንሻአላህ ያው ደመቅ ያለ ድምፅ ይኖረዋል። አልሐምዱ ሚም ስኩን ነው። አልሐምዱ ሚም ላይ አልሐመ እያልን ቀለቀላ ማድረግ የለብንም። አልሐምዱሊላህ ልክ በዚህ መልኩ ማንበብ አለብን። አልሐምዱሊላህ ሊላህ የሚለው ላይ ደግሞ ሊላህ ምንጊዜም ቀድመን ተደጋግረን ነበረ አላህ ከሚለው ቃል ላይ የምትገኘዋ ላም መካከል ያለችው ላም ማለት ነው። እሷ ላም ፈትሐ ከሆነ ፊደል ከሆነ የመጣችው እና ዶማ ከሆነ ፊደል ከሆነ የመጣችው ትወፈራለች ብለን ነበረ። ከስራ ከሆነ ፊደል በኋላ ከመጣች ግን ተልቂቅ ተደርጋ ወይም ደግሞ ቀጭን ተደርጋ ትነበባለች ብለን ነበረ እና እዚህ ላይ ሊላሂ የሚለው አለ። አንዳንዶቻችን ስንቀራ ሊላሂ እንላለን። አልሐምዱ ሊላሂ
ሹፉ እዚህ ላይ አሁን ወፍሯል አልወፈረም? ወፍሯል። ነገር ግን አላህ ከሚለው ላይ እዚህ ላይ ሊላሂ ከሚለው ማለት ነው። ላሙ ከላሙ ቀድሞት የመጣው ፊደል ማን ነው? ከስራ የሆነ ፊደል ነው። ሊ ነው የመጣው። ሊላሂ ነው የሚሆነው እንጂ ሊላሂ ተብሎ ተወፍሮ አይነበብም ላሙ ላይ ማለት። ስለዚህ እዚህ ላይም ጥንቃቄ ማድረግ ይኖርብናል እንሻላ። ሌላው ረቢል ዓለሚን ራን ፈትሐ ሲሆን ዶማ ሲሆን ምንጊዜም ተወፍሮ ይነበባል። አወፍር ማቅራት አለብን። ረቢል ዓለሚን ልክ በዚህ መልኩ ነው። ባ መሸዳ ይሆናል፣ ባ ማለት ነው። ሌላው ረቢል ዓለሚን ረቢል ዓለሚን ያል አንዳንዶቻችን አልዓለሚን የሚለውን ስናነብ አል ስንል ይህን ላሙ ላመል ቀመርያ ኢዝሃር ነው። ግልጽ ተደርጎ የሚነበብ ላም አለ እዚህ ውስጥ ላም ሱኩኑ ማለት ነው። ምንጊዜም ሸምስያና ቀመርያ ብላችሁ ለመለየት ወይም ደግሞ ኢድጋምና ኢዝሃር ግልጽ ተደርጎና ተጨፍልቆ የሚነበበውን በቀላሉ ለማወቅ ላሙ ላይ የሱኩን ምልክትን ካገኘን ወይም ደግሞ በሱኩን ሆኖ ያገኘ ነው ላም ምንጊዜም ግልጽ ተደርጎ የሚነበብ ነው። ል ተብሎ መነበብ ይኖርበታል። ነገር ግን ላሙ ላይ የሱኩን ምልክት ከሌለውና ባዶ ሆኖ ከመጣ ያ ላም ምን ተደርጎ የሚቀራ ነው ማለት ነው። ተጨፍልቆ የሚቀራ ላም መሆኑን መለየትና ማወቅ ይኖርብናል። ስለዚህ እዚህ ላይ እንደሚታየው አልዓለሚን ከሚለው ላይ አል ከሚለው ላም ሱኩን አለው የለውም? አለው። ስለዚህ ይሄ ላም ግልጽ ተደርጎ ይነበባል አይነበብም? ይነበባል። ሱኩን ያለበት ማንኛውም ፊደል ሊሆን ይችላል። ሱኩን ካለበት ላሙ ምን ይሆናል ማለት ነው? ግልጽ ተደርጎ ይነበባል ማለት ነው። ስለዚህ አልዓለሚን ላዚም እርግጥ አድርገን መቅራት ይኖርብናል ማለት ነው። ጠይብ አልዓለም ረቢል ዓለሚን ስናነዶቻች ረቢላ ላሙን ምን እናደርገዋለን? ፈትሐ እናደርገዋለን። ላሙ ግን ምንድን ነው? ሱኩን ነው ሳህ። ስለዚህ ምን ይሆናል ማለት ነው? ረቢል ዓለሚን ልክ በዚህ መልኩ ባክ ሸዳ ከስራ ከረግን በኋላ ከዚያ በኋላ በቀታ ላምን ረገጥ አድርገን ሱኩን እንቀራለን። ከዚያ በኋላ ረቢል ዓ ወደ ዓይን ፈትሐ እናልፋለን። ሌላው ስህተት ምንድን ነው? እዚህ ላይ አልዓለም ከሚለው ላይ ዓይንን ምን እናደርጋለን? ረቢል ዓ አልዓለሚን የሚለው ላይ ረቢል ዓለሚን እንላለን። ዓይንን ዘለን ማለት ነው። ነገር ግን ከላም ሱኩን በመቀጠል በቀጥታ የመጣው ፊደል ማን ነው? ዓይን ነው። ስለዚህ ዓይንን ምን ማድረግ ይኖርብናል? ማንበብ ይኖርብናል። እንዲሁም ዓይን ፈትሐ ነው የሆነው። ከዓይን ፈትሐ በመቀጠል ደግሞ አሊፍ ሰጊር አለች። ለፈትሐውን የተወሰነ እሽባዕ የምናደርግበት ወይም ደግሞ ሌላ ፊደል እስከሚወለድ ድረስ ዘጌት የምንልበት የምታመላክት ምልክት አለች። እሷን ብለን ሁለት ሐረካ ያክል እንዘገይበታለን ማለት ነው። ረቢል ዓለሚን ረቢል ሁለት ሐረካ ያክል ሳብ ማድረግ ይኖርብናል ማለት ነው። ረቢል ዓ ሌላው ስህተት ምንድን ነው? አልዓለሚን ስንል ከያ መድ እናገኛለን። ያ ምንም ሐረካ የለው እሱ ከከስራ በመቀጠል ያ ስለመጣ ያው መድ ነው። ከያ መድ በመቀጠል የመጣው ፊደል ኑን ፈትሐ ነው። ስናቆም ግን ወደ ሱኩን ይቀየራል። ይሄ መድል ዓሪድ ሊሱኩን ይባላል። ድንገተኛ የሆነ ሱኩን ነው። አልዓለሚን ብለን ሁለትም አራትም ስድስትም ሐረካ ስበን መቅራት እንችላለን ማለት ነው። ስለዚህ እዚህ ላይ መሳብ ይኖርብናል። ረቢል ዓለሚን አልሐምዱ ሊላሂ ረቢል ዓለሚን በዚህ መልኩ እንሻላ መቅራት ይኖርብናል ማለት ነው። ሁለተኛ ሶስተኛው አንቀጽ ላይ አርራህማን ራሂም ነው። አርራህማን ራሂም የሚለውን በስመላ ላይ አይተናል። እንሻላ እናልፈዋለን። ማሊክ የውሚዲን እዚህ ላይ ቀድሜ የማስታወሳቸው ነገር አርራህማን ራሂም ስንል አርራህማን ማለት የለብንም። አርራህማን የማይሆንም አብለን ነው መቅራት ያለብን በፈትሐ ማለት ነው። አርራህማን አፋችን ከፈት እናድርገው። አርራህማን ራሂም ልክ በዚህ መልኩ ነው። ሌላው ማሊክ የውሚዲን ስንል መሊክ የውሚዲን እንላለን። በሐፍሳ ናስም የሚም ይሳባል ማለት ነው። ልክ እንደ ሱረቱ ናስ እንዳለው መሊክ ናስ እንደሚለው ሳይሆን ይነ ማ ብሎ የሁለት ሐረካ ያክል ሳብ ተደርጎ ይቀራል ማለት ነው። ሚም ፈትሐ ከዚ በኋላ አሊፍ ትንሽ የአሊፍ ስላለች ሙስሐፉ ላይ ብታዩት ማለት ነው። ስለዚህ ማሊክ የውሚዲን ምናደርጋለን? ሚምን የተወሰነ ሳብ እናደርጋለን። ማሊኪ የውሚዲን ስንል አዲን ያለው ዳልን ማጥበቅ ይኖርብናል። እንዲሁም ደግሞ ሳብ እናደርገው። ወደሚቀጥለው አንቀጽ እያከ ናዕቡዱ፣ እዚህ ላይ ልብ በሉ እንሻላ ባረከላሁ ፊኩም። እያከ ናዕቡዱ ስናነብ እያ ሀምዛ እዚህ ላይ ከስራ ነው፣ ኢ ነው። ያ ሸዳ ነው። እንደዚሁም ደግሞ አሊፍ ሱኩን አለው። ከሱ መቀጠል የተወሰነ ሁለት ሐረካ ያክል ሳብ እናደርጋለን። እያከ ናዕቡዱ
ከዛ በኋላ ናዕቡዱ የሚለውን እያከ ናቡዱ እንላለን። ደኖቻችን እዚህ ላይ የሚከሰት ስህተት አለ። ናዕቡዱ ከሚለው ላይ እያከ ናቡዱ ናቡዱ፣ ልክ ይህና አቀራር ትክክል አይነት አቀራር አይደለም። ናዕቡዱ ብለን ኑን ፈትሓ ከዚያ በኋላ ዓይን ሱኩን ግልጽ ማውጣት ይኖርብናል ማለት ነው። እያከ ናዕቡዱ ናዕቡዱ ናዕ ነውን አለ፣ ከዛ ዓይን ሱኩን አለ ማለት ነው። ናዕቡዱ ከዚያ በኋላ ባዶማ አለ። ባዶማ በምናለበት ጊዜ ከንፈራችን ወደፊት መሰብሰብ አለበት። ናዕቡዱ እንዳንዶቻችን ትክክለኛ የሆን ሐቁን ማንሰጣለን። እያከ ናዕቡ ቡ ቡ ልክ በዚህ መልኩ ማለት ነው። ከንፈራችን ሰብሰብ ይላል ማለት ነው። እያከ ናዕቡዱ እያከ ናዕቡዱ ልክ በዚህ መልኩ ማለት ነው። ባም ዳልም ምንድነው? ባማ ናቸው። ከዚያ በኋላ ወእያ አሁንም እንደዚሁ ልክ ተመሳሳይ ነው። የመጀመሪያው ወእያከ ነስተዒን ነስተዒን ስንል ነስ ኑን አለ ሲን አለ ግልጽ ማውጣት ይኖርብናል። ነስተ ታን ደግሞ ስናነብ ተርቂቅ አድርገ መቅራት ይኖርብናል። ወይም ደግሞ ለምን የሑሩፍ እስቲፋል ፊደል ናት ታ ማለት ነው። እንደዚሁም ደግሞ ቀጭን ትደረጋለች ማለት ነው። ስለዚህ ታን አንዳንዶቻችን ነስጦ ነስጦ ይንላለን። ነስጦ ምንጊዜም ታን የምንዋፍረው ከሆነ ወደ ማን ፊደል ነው የሚሄድብን? ወደ ጧ ነው የሚሄደው። ለምን? ጧና ታ መውጫቸው አንድ አይነት ነው። ስለዚህ ታና ጧ የሚለያዩ ደግሞ በተወሰነ ባህሪ ይለያያሉ። አንደኛው መለያያቸው ምንድን ነው? ይሄኛው ጧ የሚወፈር ፊደል ነው፣ ታ ደግሞ የሚቀጥን ፊደል ነው። ስለዚህ ታን የምናወፍረው ከሆነ ወዴት ነው የሚሄደው? ወደ ጧ ነው። ነስጧ ነው የሚሆነው። ነስጧይን ይህ ፊደል ደግሞ የለም። ስለዚህ ማድረግ አለብን ታን አቅጥረን ነስተ ነስተዒን ልክ በዚህ መልኩ ማንበብ ይኖርብናል። ነስተዒን ስንል ዓይን ከስራ አለ። ከዓይን ከስራ በመቀጠል ያመድን ያለው ነስተዒ ዓይኗን ሳብና ለጋታ ነስተዒን በዚህ መልኩ ረገጥ አድርገን እንቀራለን ማለት ነው። ሌላው የሚቀጥለው አንቀጽ ላይ ኢህዲና ሲራጠ ልሙስተቂም ኢህዲና ሲራጠ ልሙስተቂም የሚለው ላይ ኢህዲና ልክ ሀምዘተል ወስል አቀራሩን በተመለከተ ከአሁን በፊት ቀደም ብዬ በመጀመሪያው በሁለተኛው የሱረቱ ፋቲሃ አንቀጽ ላይ አይተነዋል። ምንጊዜም ሀምዘተል ወስል ሆኖ ሶስተኛው ሁለተኛውም ፊደል ስኩን ሆኖ የሚቀጥለው ፊደል ደግሞ ፈትሐና ከስራ ከሆነ ከስራ ተደርጎ ይነበባል ብዬ ነበር። እዚህ ላይ ኢህዲና ከሚለው ላይ ምን ሆኗል ማለት ነው? ሀምዘተል ወስል አለ። ከሀምዘተል ወስል በመቀጠል ማን የመጣው? ሀሱኩን ነው። ከሀሱኩን በመቀጠል የመጣው ፊደል ማን ነው? ዳል ከስራ ነው። ስለዚህ ሶስተኛው ፊደል ከስራና ፈትሐው ነው በሚመጣበት ጊዜ ምን ሆኖ ይነበባል ነበር ያልኩት? የሀምዘተል ወስል በከስራ ይነበባል ነበር ያልኩት። ስለዚህ ምን ማድረግ ያለብን ማለት ነው? ሀምዘተል ወስልን ኢህዲና ብለን ከስራ አድርገን መቅራት ይኖርብናል ማለት ነው። ኢህዲና ሲራጠል ሙስተቂም طيب اهدنا صراطا يلنا من قرالن اهدنا صراطا مستقيم نو زي اندزي سايهون اهدنا الصي نون على نون فتحه كسب مكتل متو الصراط يميلو ليلا همزه الوسط سلامطابت كمدو مكتل مدو ورق هوننا اهدنا الصي تولو بلن من ما درك قلبن ود صاد شدانا من هيدو مالتو دامن كصاد قدمو يمطاو فيتل عارفنا لامو يو ورق نا ميهونو አሊፉ ይወድቃል በቃል መካከል ከሆነ ስለሆነ የመጣው ላሙ ደግሞ ወደ ሷድ ይጨፈለቃል። ለምን? ከላመ አል በመቀጠል ሷድ ስለሆነ የሸምስያ የኢድጋም ፊደል ስለሆነ ማለት ነው። ስለዚህ ላሙ ወደ ሷድ ሲጨፈለቅ ሷድ ይጠብቃል ማለት ነው። ስለዚህ ኢህዲና ሲ ኑን ፈትሃ በቀጥታ ወደ ሷድ ነው የምናልፈው። ኢህዲና ሲራጣ ልክ በዚህ መልኩ ማለት ነው። ሌላው ኢህዲና ሲራጠ ራን አለ፣ ራ ፈትሐ አለ። ከእሱ መቀጠል አሊፍ ሰጊራ በትንሽ አሊፍ አለች፣ እሷ ራውን እንዲሰበው ታደርጋለች ማለት ነው። ኢህዲና ሲራ ሁለት አረካ ማለት ነው። ሌላው አፍ ሲራጠ ጧን ስናነብ እና ሷድን ስናነብ አወፍረን ማንበብ ይኖርብናል። ኢህዲና ሲራጠ እንላለን እንደዶቻችን። ኢህዲና ሲራጠ ልሙስተቂም ይህ ትክክል አይደለም። ኢህዲና ሲ የትክክለኛ ባህሪውን እንሰጠው ይገባል። መወፈር አለበት ሷድ እንደዚሁም ደግሞ ጣ መወፈር ይኖርበታል። ኢህዲና ሲራጠል ሙስተቂም ኢህዲና ሲራጠል ሙስተቂም ምን ማድረግ አለብን? ሷድና ጣል አወፍረን መቅራት ይኖርብናል። አልሙስተቂም የሚለውን ነስተዒን ከሚለው ታላይተናል። አልሙስተ ምንጊዜም ታ ተቀጥና ነው የምትቀረው ተባብለናል። አይወፍርም። ለምን? ታ ሚን ሑሩፍ አልእስቲፋል ነው፣ ሚን ሑሩፍ ተርኪቅ ማለት ነው። ስለዚህ ታን ምን ማድረግ ይኖርብናል? ቃክትነ ማንበብ ይኖርብናል። አልሙስተ አልሙስጦ ሳይሆን አልሙስተቂም። ከሱ በመቀጠል ቃፍ አለ። ቃፍ ከስራ ያ መዳለ አልሙስተቂ ሳብ ማድረግ ይኖርብናል። አልሙስተቂም
ሚምንም እንደዚሁ ልክ አልሙስተቂም ብለን ቀለቀላ ማድረግ የለብንም። ሌላው ሲራጦ ስንል ሱራጦ እንላለን። ሱራጦ አንዳንዶቻችንማ ሲራጥ እንላ ሲ በሰኝ አድገማ ሲ ሲራጦ ሳድ ይወፍራል። እንዲሁም ደግሞ ሳድ ምንድን ነው? ከስራ የሆነ ፊደል ነው። ስለዚህ ምን ማድረግ አለብን? ሳድን እናወፍረዋለን፣ ከስራ ማድርገን ማንበብ ይኖርብናል። ሲራጦ ራንም እንደዚሁ ፈትሐ እናደርጋለን፣ እናወፍረዋለን። ሲራጦ አሁንም ጣን የመጣው እዚህ ላይ ሶስቱ ፊደላቶች ተፍኺም ሆነው የሚመጡት። ሳድ ይወፈራል፣ ያው ባህሪው ነው። ራ ደግሞ ፈትሐ ስለሆነ ተወፍሮ ነው የሚነበባው፣ ተወፍሮ ይነበባል። እንደዚሁም ደግሞ ጣ ሚን ሑሩፍ አልእስቲዕላ ወይም ደግሞ ከሚወፍሩ ፊደላቶች ውስጥ ሑሩፍ ተፍኺም ነው። ስለዚህ ሲራጦ ብለን እናደርግባለን። ሳድንም ራንም ጣንም አወፍረን ማንበብ ይኖርብናል ማለት ነው። ሲራጦ ልክ በዚህ መልኩ ማለት ነው። ሌላው ሲራጦ አለዚነ ስንል አለዚነ ላሟን ማጥበቅ ይኖርብና ሲራጦ አለዚነ ዛል አለ ዛልን ስናነባ አንዳንዶቻችን ሲራጦ አለዚነ እንላለን። አለዚነ እንደዚህ ሳይሆን አለዚነ ዛል የምላሳችን ጫፍ ከላይኛው የፊት ለፊት ጥርሳችን ጫፍ ጋራ ልክ በዚህ መልኩ እንትን ማለት አለበት፣ መጣመር ይኖርበታል። የምላስ ጫፍ አለ፣ ከዛ በኋላ የጥርሳችን ጫፍ ጋራ የላይኛው የፊት ለፊት ጥርስ ማለት ነው። እሱ ጋር ሲጣመር ዛል የሚል ድምፅ ይሰጠናል ማለት ነው። ሲራጦ አለዚነ ልክ በዚህ መልኩ ማለት ነው። ሌላው አንዓምተ ስንል አንዓምተ አንዓ ሀምዛ አለ። እዚህ ላይ ሁለት ፊደሎች አሉ፣ ሀምዝና አይን። ሀምዝና አይንን አንዳንዶቻችን አንዓምተ እንላለን። አንዓምተ ሳይሆን ወይም ደግሞ አንዓምተ ሁሉንም አይን ሳይሆን ማድረግ ያለብን የመጀመሪያው ሀምዝ ነው። ድምፁ ፈዘዝ ነው ያለ ነው፣ ከደረታችን ክፍል በሚገኘው የጉሮሯችን ክፍል ጋር ነው የሚወጣው። ከዛ በመቀጠል ደግሞ አይን አለ። አይን ደግሞ በመካከለኛው የጉሮሯችን ክፍል ነው የሚወጣው። ስለዚህ ሁለቱም የተለያዩ ናቸው ማለት ነው። ምንም እንኳ ከጉሮሮ ክፍሉ አንድ ቢያደርጋቸውም ግን በተለያየ መውጫ የሚወጡ ናቸው ማለት ነው። ስለዚህ ሀምዛ ወደ ከደረታችን ከፍ ብሎ የሚገኙ ሲሆን አይን ደግሞ ልክ አንገታችን መካከል አካባቢ ጋር አ የሚል ድምፅ ያለው ነው ማለት ነው። ስለዚህ ምንድን ነው መሆን ያለበት? አንዓ አንዓምተ ልክ በዚህ መልኩ ማንበብ ይኖርብናል። አንዓምተ አለይህም እዚህ ላይ በደንብ ልብ ልትሉ ይገባል። እንሻላ ጀዛኩም ላ ኸይረን። አንዓምተ አለይህም አይንንም በዚህ መልኩ መቀጠል ይኖርባቸዋል። አለይህም ይሪ አለሂም እንላለን። እንደቻችን አለሂም አለሂም አለይሂም ያዋን ስኩ እናደገው አለይሂም አለይሂም ይሪ ልመግቡቢ ገይርን ስናነባ አንዳንዶቻችን ገይሪ እንላለን። ገይ የሚል በአረበኛ ፊደላቶች ውስጥ አይገኝም፣ ገይ የሚባል ፊደል ማለት። ስለዚህ ገይን ማለት ይኖርብናል። ልክ በዚህ መልኩ ይሪ ይን በዚህ መልኩ ማውጣቱ ይኖርብናል። ገይን የሚወጣው ከአይን ጋር ጓደኛ ነው። ገይን የሚወጣው በአድነል ሐልቅ ወይም ደግሞ ለአፋችን ቀርቦ በሚገኘው የጉሮሯችን ክፍል ጋር የሚወጣ ነው። ድምፁ የተወሰነ ጎላ ያለ ነው። እንሻላ ገይን መለማመድ ይኖርብናል ማለት ነው። ገይሪ ልመግዱቢ አልመግዱቢ ስንል አሁንም ገይሪ ልመግዱቢ መግዱቢ አንበል መግዱቢ አልመግዱቢ ገይን ነው። ይህንን ማስተካከል ይኖርብናል። አልመግዱቢ ዳድንም እንደዚሁ ዳድ አይደለም፣ ዳድ ሳይሆን ልክ ባሳለፍነው ደርሳችን ላይ የዳድን መውጫ አይተናል። ልክ የምላሳችን ይህ እንትኑ ክፍል ዳርዳሩ ክፍል ሙሉ በሙሉ ከላይኛው ጋር በሚዘጋበት ጊዜ ማለት እንደዚህ ሲዘጋ ከዛ በኋላ በጣም የሚጫነው ክፍል የዳርና የዳሩ ነው። ኤብ ስንል ማለት ነው። ኤብ ስንል ልክ የጎኑ ክፍል በሚጫንበት ጊዜ እንደዚሁም ደግሞ የተላሙስ የሚባል ነገር አለው፣ ጠረፈ ሊሳኑ ማለት ነው ከላይኛው ጋራ። ከዚያ በኋላ ትንፋሽ ይተረክመ ስንል አይወጣም፣ ትንፋሹ ይዛው ይመለስና ይቆያል። ከዛ በኋላ አየር ወደ የተሰራጫ ማለት ነው፣ ወደ ግራና ወደ ቀኝ ልክ በዚህ መልኩ ማለት ነው። ስለዚህ አልመግቡቢ አልመግቡቢ በዚህ መልኩ ባድን ማውጣት ይኖርብናል ማለት ነው። አለይህም የሚለውን አይተነካውን በፊት ወለ ወላ ዳሊን ሳይሆን ወለ ቶሎ ብለን ላም ፈትሐ ከዛ ወደ ዳድን የምናልፈው ለምን የሚነበቡ ፊደሎች ስራ ላደሉ አሊፍና ላም ማለት ነው። ወለ ዳሊን ዳድ ፊደል አለ። ከዳድ በመቀጠል አወጣጡን ያው እንግዲህ ካሁን በፊት በሰፊው አይተናል። ከዳድ በመቀጠል መድ እናገኛለን። ይህ መድ ደግሞ መዱ ላዚም ከሊም ሙተቀል ይባላል። ስድስት ሐረካ የመሳብ ኃይል አለው። ስለዚህ ባድን ምን ማድረግ ይኖርብናል? የስድስት ሐረካ መሳብ ይኖርብናል ማለት ነው። ወለ ይጠብቃልም፣ እንደዚሁም ደግሞ መሳብ ይኖር አንዳንዶቻችን ወለ ዶሊን በንቀራል ወለ
እናወፍረዋለን እንስበዋለን ማለት ነው። ወለዶሊን ልክ በዚህ መልኩ ስበን መቅራት ይኖርብናል ማለት ነው። እንግዲህ የዛሬው ፕሮግራማችን ከይፈ ነቁር ቁርአን ከሪም የተሰኘው ወይም ደግሞ ቁርአን እንዴት እናንበብ የተሰኘው ፕሮግራማችን ነው። ሱረቱ ፋቲሃን ኢንሻአላህ ዛሬ አይተናል። በሚቀጥለው ደግሞ ሱረቱና ሱረቱ ፈለቅና ሱረቱ ኢኽላስን የምንቀጥል ይሆናል ኢንሻአላህ። ሌሎችም ተጠቀሙበት ዘንድ ሸር አድርጉት። ጀዛኩሙላህ ኸይረን። ሱብሃነከላሁመ ቢሐምዲክ አሽሀዱ አን ላ ኢላሀ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።